አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የካሊድ አፕ የዩቱብ ቻናል ቤተሰቦቼ ሰላም፣ እንዴት ናችሁልኝ? በከዊ አፕ እንደዚህ ካርድ ብር የቆጠረላችሁ ልጆች፣ እኔ አሁን 160 ሪያል አለኝ። ካርድ ለማስላክ እንዴት እንደምታስልኩ አሳያችኋለሁኝ። እዚህ በፊትም ቪዲዮ ሰርቻለሁ፣ እሱን ያላያችሁ አሁንም ደግማችሁ ቪዲዮ ላይክ በማድረግ ካርዱ እንዴት እንደሚመጣና እንዴት እንደምትሞሉትኝ ሲላክላችሁ ደግሞ በምን መልኩ እንደሚመጣ አሳያችኋለሁ ማለት ነው። እዚያው የብሩን ምልክት እዚሁ ላይ አንድ ጊዜ መታ ታደርጉታላችሁ። ከዚያ እንደዚህ ይላል። ከዚያ እዚህ ጋር ተመቱታላችሁ። ይህን አንድ ጊዜ መታ ስታደርጉትኝ እዚያ ፎን ሪቻርጅ እዚህ ጋር ወደ ጎን። ከዚያ እንደዚህ ሲመጣላችሁ ፎን ሪቻርጅ ነው እዚህ ትመታላችሁ። እንደዚህ ይመጣላችኋል። እናንተ በዘይን በሰዋ በሊባራ በሞባይል እናንተ በምትፈልጉት እንዲሁም ደግሞ የብሩን መጠን ማስላት የምትፈልጉትን ትመርጡና ከዚህ ጋር ስልክ ቁጥራችሁ ታስገባላችሁ። ከዚያ እዚህ ጋር ትመርጡታላችሁ። ሲም ካርዱ ከጀዋሉ ከሆነ ኮዱን ራሱ ያስገባዋል። ሲም ካርዱ ደግሞ ከውጭ አድርጋችሁ በሌላ ስልክ ከሆነ የምትቀዱትኝ እዛኛው ስልክ ላይ ሲም ካርዱ ላይ ያለበት ላይ ኮድ ይመጣን። ያንን ኮድ 6 ቁጥር ይመጣላችኋል። ያንን ታስገቡታላችሁ። ከዛ ሴ የምትሉታላችሁ ይወስደዋል ማለት ነው። ከዛ በኋላ የመጀመሪያ ቀን ከሆነ 5 ቀን ጠብቁላቸዋል። በአምስት ቀን ነው የሚላክላችሁ። ሁለተኛ ሶስተኛ ከሆነ ግን የምታስልኩትን ወዲያው ነው የሚልክላችሁ። የመጀመሪያ ጊዜ ግን 5 ቀን ጠብቆ በሜሴጅ ነው የሚልክላችሁ። ይኸው እንደዚህ ቶፕ ዩ የሚለውን ኮንግራት የሚለውን ይሁን ዚጋ ልኮልኛል። ሁለት ጊዜ ልኮልኛል። እንደዚህ ነው የሚመጣላችሁ። እናንተ ዝም ብሎ ማንኛውም ሪሳላ መስሏችሁ ዝም እንዳትሉት ማለት ነው። ይኸው እዚህ ጋር የመጀመሪያው ረዝሙ ጽሁፍ ይታያችኋል። እዚህ ሁለተኛ 3434 ሪያል ሁለት ጊዜ አስልኬያለሁ ማለት ነው። ይህንን ቁጥር አንስታችሁ ከዛ መደወያ ቤት አስገብታችሁ ልክ ካርድ ቢጣቃ እንደምትሞሉ ስትሞሉትኝ ይሞላላችኋል ማለት ነው። ከዛ በኋላ ካርድ ሞላችሁ ማለት ነው። ቀጥታ ካርዱን ከስልካችሁ አይሞላውም። ልክ እንደዚህ ቁጥሩን ብቻ ነው የሚለክላችሁ። ይህንን ቁጥር ከፈለጋችሁ እናንተ መሙላት ትችላላችሁ። ከፈለጋችሁም ደግሞ እናንተ ሳትሞሉ ለሌላ ሰው እንኩ ሙሉት ብላችሁ መላክ ትችላላችሁ ማለት ነው። ካልገባችሁ ኮሜንት አስተያየት ላይ ጻፉልኝ። መልካም